ይህ ታማኝ ዜና ነው። በቀድሚያ ማርስተ ዜናዎቹን እናሰማችሁ። በአማራ ክልል የሚደረገው ውጊያና የሚፈጸሙት የድሮን ጥቃቶች ዛሬም ተጠናክረው ቀጥለዋል። በዛሬው ዕለትም በነበሩት ውጊያዎች ሁለት ወታደራዊ መኮንኖችና የፖሊስ አዛዡ መገደላቸው ተሰምቷል። የፋኖ ኃይሎችም ከተማውን እንደተቆጣጠሩ ገልጸዋል። ይህ በእንዲህ እንዳለ ፋኖን በሁለት ወር ውስጥ እናጠፋለን ያሉት ጀነራል ከህዝቡ ያልጠበቁት ተቃውሞ ገጥሟቸዋል። ህዝቡም እኛን ፋኖ አልገደለንም መከላከያ ወደ ካምፕ ይመለስ ሲሉ የጠየቁ ሲሆን ጀነራሉ ደግሞ በበስጭት ህዝቡ ላይ ሲዝቱ ተደምጠዋል። ዝርዝሩን ይዘናል። አሜሪካ በአማራ ክልል እየተደረገ ያለው ጦርነት እንደሚያሳስባት ገለጸች። ለጠቅላይ ሚኒስትሩም ከአሜሪካ አስቸኳይ ስልክ ተደውሎላቸዋል። ጠቅላይ ሚኒስትሩ በአማራ ክልል እያደረጉ ስላለው ጦርነት ጥብቅ ማሳሰቢያም ተሰጥቷቸዋል። ሰሙታላችሁ። በኦሮሚያ የሃይማኖት አባት ግድያን ተከትሎ ከባድ ቁጣ ተቀሰቀሰ። የሃይማኖት አባቱ በታጣቂዎች ከታገቱ ከሳምንታት በኋላ የተገደሉ ሲሆን የአካባቢው ህዝብም በስጋትና በቁጣ ቀያቸውን ለቀው እየተሰደዱ ይገኛል። የአቶ ሽመልስ አብዲሳ አስተዳደር በበኩሉ ጉዳዩን አስመልክቶ አነጋጋሪ ምላሽ ሰጥቷል። ዝርዝሩን ይዘናል። በቅርቡ ከዓለም አቀፍ አበዳሪ ተቋማት ብድር የወሰደችው ኢትዮጵያ ለአንድ ጎረቤት ሀገር 738 ሚሊዮን ዶላር ማበደሯ እያነጋገረ ነው። ሚኒስትሩም በጉዳዩ ላይ አነጋጋሪ ምላሽ ሰጥተዋል። ይህ በእንዲህ እንዳለ ዛሬ ከፓርላማው አነጋጋሪ ጉድ ተሰምቷል። በሀገሪቱ ታሪክ ትልቅ የሚባለው የሀገር ሀብት ብክነት ይፋ ሆኗል። እኔ ለዚህን ያክል የ900 ቢሊዮን ብር የፋይናንስ ብልሽት የመንግስት የልማት ድርጅቶች ተብለው የስኳር የማዳበሪያ የምናምን እየተባሉ በወቅቱ ኢህአዴግ እንደ ትልቅ ምርታ ሲገልጻቸው የነበሩ ፕሮጀክቶች ናሽናል ፌለር መሆናቸውን በግልጽ ይህ ፊገር ብቻ አመላካች ነው። ግን አንድም ሰው በኢህአዴግ ወቅትም አሁን በብልጽግና መራሹ መንግስት ወቅትም አንድም ሰው አካውንተብል ተደርጎ በዚህ አገራዊ ብክነት ዙሪያ የተጠየቀ ሰው መረጃ የለኝም። ዶክተር ደሳለኝ ጫኔም ጉዳዩን አስመልክቶ በቁጭት ስሜት ተውጠው ሚኒስትሩን በጥያቄ አፋጠዋል። ኦኬ፣ በፊት ካልተደረገ ለምን ቢያንስ ዛሬ አይደረግም? ለዚህ ሁሉ ሜስ፣ ለዚህ ሁሉ ዘ ግሬተስት ናሽናል ዌስቴጅ ተብሎ እንትን ሊባል የሚችል ነው ባይዘው 900 ቢሊዮን ብር ያክል ሀገራዊ የፋይናንስ ብክነት ተከስቶ ለዚህ ሪስፖንስብል መደረግ ያለባቸው ሰዎች ተለይተው ሪስፖንስብል እንዲደረጉ ማይደረገው ለምንድን ነው? ሚኒስትሩም እዳውን ግን የሚከፍለው ህዝቡ ነው ሲሉ አነጋጋሪ ምላሽ ሰጥተዋል። በአንድ ጊዜ 900 ቢሊዮን መክፈል ስለማይችል በአመታት ከፋፍሎ ለመክፈል የሚረዳው ሰነድ ነው ዛሬ ምክር ቤቱ እንዲያጸድቅ የጠየቀው። ስለዚህ ከውጭ የሚመጣ ብድር የለም። በሀገር ውስጥ ካለው ኢኮኖሚ ገቢ ሰብስበን የምንከፍለው ነው የሚሆነው። ትሰሙታላችሁ። ለ17 ወራት ደሞዝ አልተከፈለንም ያሉት የትግራይ መምህራን በፌዴራል መንግስቱና በክልሉ አስተዳደር ላይ ክስ መስርተዋል። ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ ጥቅምት 26 2017 ዓ.ም ምረት ምሽቱን የተሰሙ አበይት መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ ላይክ እና ሼር፣ ቻናሉ ሰብስክራይብ እና ጆይን በማድረግ ቤተሰብ ይሁኑ እያልን ወደ መረጃው አለፍን። በመጀመሪያም በአማራ ክልል የሚደረገው ውጊያና የሚፈጸሙት የድሮን ጥቃቶች ዛሬም ተጠናክረው ቀጥለዋል። በሰሜን ወሎ ግዳም ወረዳ ሙጃ ከተማ በዛሬው ዕለት በሶስት አቅጣጫዎች ከባድ የተባለ ውጊያ ሲደረግ የዋለ ሲሆን ከውጊያው በኋላ የፋኖ ኃይሎች ከተማውን እንደተቆጣጠሩት የአካባቢው የመረጃ ምንጮች ገልጸዋል። የመንግስት ኃይሎች ይህ ዘገባ እስከተጠናከረበት ሰዓት ድረስ በከተማው አቅራቢያው ነው ከባባድ መሳሪያዎችን እየተኮሱ ሲሆን የፋኖ ኃይሎች ወደ ከተማው በመግባታቸው የአድማ ብተና፣ ሚሊሻ፣ ፖሊስና ወታደሮች ከተማውን ለቀው እንደወጡ ተነግሯል። በተደረገው ውጊያ በርካታ የአድማ ብተናና የሚሊሻ አባላት ህይወታቸው እንዳለፈ የተገለጸ ሲሆን ይህን ተከትሎም ከሐሙሲትና ከድልብ ተጨማሪ ኃይል ወደ አካባቢው ለማስገባት መንግስት እንቅስቃሴ እንደጀመረ ተሰምቷል። በትላንትናው ዕለት ውጊያዎች ሲደረጉባቸው ከነበሩ አካባቢዎች መካከል አንጾኪያ፣ ገምዛ፣ መኮያ አካባቢዎች አንዱ ሲሆን በዚህም በነበረው ውጊያ የአካባቢው የፖሊስ አዛዥን ጨምሮ በርካታ የመንግስት ኃይሎች እንደተገደሉ ተገልጿል። ከውጊያው በኋላም የመንግስት ኃይሎች በበቀል በወሰዱት እርምጃ በእርሻ ስራ ላይ የነበሩ ገበሬዎችን ጨምሮ በርካታ ንጹሃን ዜጎች እንደተገደሉ ተሰምቷል። በተመሳሳይ በዚሁ በይፋት ቀጠና ቀውት ወረዳ የለን ተብሎ በሚጠራው ቀበሌ ላይ በዛሬው ዕለት ጠዋት 11 ሰዓት አካባቢ የድሮን ጥቃት የተፈጸመ ሲሆን በተፈጸመው ጥቃትም በርካታ ንጹሃን ዜጎች እንደተገደሉ የአካባቢው ነዋሪዎች ገልጸዋል። የዛሬ ዓመትም በዚሁ አካባቢ በትምህርት ቤት ላይ የድሮን ጥቃት ተፈጽሞ በርካታ ዜጎች እንደተገደሉ ነዋሪዎቹ አክለው ገልጸዋል።
በትላንትናው ዕለት እንደዚሁ ደብረ ብርሃን ከተማ አቅራቢያ ሾላም ባትምርት ቤት ላይ የድሮን ጥቃት ተፈጸመ። ሁለት ሰዎችና በርካታ ቁም እንስሳት እንደተገደሉ ተነግሯል። ሰሜን ጎንደር ደባርቅ በትላንትናው ዕለት ወደ ጭና ሲቀሳቀሱ በነበሩ ወታደራዊ ተሽከርካሪዎች ላይ የደፈጣ ጥቃት ተፈጸመ። ለጊዜው ስምና ማረጋቸው አልታወቁ ሁለት ወታደራዊ መኮንኖች እንደተገደሉ የአካባቢው መረጃ ምንጮች ገልጸዋል። የመረጃ ምንጮቹ አከለው በደባርቅ ከተማ ጀነራል አማረ ህዝቡን ሰብስቦ እንዳወያዩ የገለጹ ሲሆን በዚህም በሁለት ወር ውስጥ ፋኖንና ጣፋለን ሲሉ ጀነራሉ መናገራቸው ከተሰብሳቢው ተቃውሞ ገጥሞታል ብለዋል። ተሰብሳቢው ህዝብ ለጀነራሉ ንግግር በሰጠው ምላሽ ባለፈው በደባርቅ ከተማ ላይ ከመቶ በላይ ሰዎች የተገደሉት በፋኖ አይደለም በመንግስት ኃይሎች ነው የመንግስት ኃይሎች ወደ ካምፕ ይመለሱ ሲሉ መጠየቃቸው የተሰማ ሲሆን በዚህም ጀነራሉ በበሰጨት ከኛ ጋር ሆናችሁ ግን ምታስከብሩ ከሆነ ታስከብራላችሁ የማታስከብሩ ከሆነ ግን በእናንተ ላይ እርምጃ እንወስዳለን ሲሉ ህዝቡ ላይ እንደዛቱ ተናግሯል። ይበን እንዳለ አሜሪካ በአማራ ክልል እየተደረገ ያለው ጦርነት እንደሚያሳስባት ገለጸች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጠቅላይ ሚኒስትር አብይ አህመድ ስልክ ደውለው ተነጋግረዋል። በስልኩ ዩቱም ላይ በአማራ ክልል እየተደረገ ያለው ጦርነት እንደሚያሳስባቸው ገልጸዋል። ጦርነቱም በፖለቲካዊ ውይይት መፍትሄ ማግኘት አለበት ብለው ለጠቅላይ ሚኒስትሩ መግለጻቸውን የመስሪያ ቤታቸው መግለጫ አመላክቷል። አንቶኒ ብሊንከን በሌሎች ሁለት ጉዳዮች ላይም ከጠቅላይ ሚኒስትሩ ጋር ተነጋግሯል የተባለ ሲሆን አንደኛው የፕሪቶሪያው ሰላም ስምምነት አተገባበርን በተመለከተ እንዲሁም አሜሪካ በዚህ ዙሪያ ስለምታደርገው ድጋፍ እንደሆነ ተገልጿል። ሌላኛው ጉዳይ ደግሞ በአፍሪካ ቀንድ እየተካረረ የመጣውን ውጥረት የተመለከተ ሲሆን የአሜሪካ ውጭ ጉዳይ ሚኒስቴር የውጥረት እንዲረግብ ለጠቅላይ ሚኒስትሩ አሳስቧል ተብሏል። በተመሳሳይ የአፍሪካ ቀንድ ቀጠና ልዩ መልእክተኛ የነበሩት አምባሳደር ማይክ አመር በአማራ ክልል እየተደረገ ያለው ጦርነት በግዴታም ቢሆን መፈታት ያለበት በሰላማዊ ውይይት ነው ብለዋል። አምባሳደሩ አክለውም በፕሪቶሪያው ስምምነት በትግራይ የጥይት ድምጽ እንዳይሰማ በማድረጋቸው ደስታቸውን የገለጹ ሲሆን ቀሪ የሰላም ሂደቶች ተጠናክረው መቀጠል አለባቸው ብለዋል። በኦሮሚያ የሃይማኖት አባቶች ግድያ ተከትሎ ከባድ ቁጣ ተቀሰቀሰ። የአካባቢው ህዝብም በስጋትና በቁጣ ቀያቸውን ለቀው እየተሰደዱ ይገኛል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ አዳ መልኪ ቀበሌ የገንዳ አረቡ መስጂድ ኢማም ሼህ መሐመድ መኪ በሳምንቱ መጨረሻ በታጣቂዎች ከታገቱ ከሳምንታት በኋላ መገደላቸውን የአካባቢው ማህበረሰብ ማስቆጣቱ ተነግሯል። አስተያየታቸውን ለዶቼ ቬለ የሰጡ ጉዳዩን በቅርበት የተከታተሉት የአካባቢው ነዋሪ አካባቢው ላይ በተከታታይ በሚፈጸመው አላባራ ያለው ገታና ተያዥ በደሎች በአካባቢው ማህበረሰብ ላይ ወጥቶ መግባትንም ከባድ አድርጓል ብለዋል። ኗሪነታቸውን ደራ ወረዳ ጉንዶ መስቀል ከተማ ያደረጉ አስተያየት ሰጪ ደግሞ ከሰሞኑ ኦሮሚያ ክልል ከሰሜን ሸዋ ዞን ከደራ ወረዳ ከተሰማው አስደንጋጭ የመስጊድ ኢማም ግድያ ከሶስት ሳምንታት የእገታ ጊዜ በኋላ የተፈጸመ ስለመሆኑ አስረድተዋል። በወረዳዋ ከተማ ጠረፍ ላይ አረቡ በመትባል አካባቢ ሲኖሩ የነበረው የመስጊድ ኢማም ከበርካታ ቤተሰቦቻቸው ጋር ታግተው ከቆዩ በኋላ ያገቷቸው ታጣቂዎች ህልፈታቸውን ለቤተሰብ ያረዱት ከቀናት በፊት በባለፈው ሳምንት የመጨረሻ ቀናት ነው። በኦሮሞ ነጻነት ሰራዊት ታግተው ከተወሰዱ ከሶስት ሳምንት በላይ ሆኗቸዋል። ከመስጊድ ውስጥ የታገቱት በአካባቢው ከሚኖሩ ቁጥራቸው 14 ግድም ከሚሆኑ ሰዎች ጋር ነበር። እናታቸውና ባለቤታቸው ከሳቸው ጋር ከታገቱት መካከል ይገኙ ነበር። ባለቤታቸውን ወዲያው ያለ ምንም ክፍያ የተለቀቁ ሲሆን እናታቸውንና ሳቸውን ለመልቀቅ ግን አጋቾች 1.5 ሚሊዮን ብር ጠይቀውባቸው ነበር። ከተጠየቀው ይህ መጠን ያለው ገንዘብ 1.2 ሚሊዮን ብር ተከፍሎ እናታቸው ተለቀዋል። ሌሎች ከሳቸው ጋር የታገቱ ሰዎችም ከ100 እስከ 300 ሺህ ብር በነፍስ ወከፍ እየከፈሉ ተለቀዋል። እሳቸውን ግን ለማስለቀቅ ቀሪው ገንዘብ በቤተሰብ እየተፈለገ ባለበት ሰዓት ተገርለዋል ተብሏል። አሁን ከቀዳሚ ጧት ጀምሮ ቤተሰብ እዚሁ ከተማ ውስጥ ለቅሶ እንደተቀመጡ ለማወቅ ተችሏል። አንድ አስተያየት ሰጪ የአይን እማኝ ሼሁ የመስጊድ ኢማም ታግተው እስከ መገደል ያደረሳቸው በደል አይታወቅም ብለዋል። ቤተሰብ ግን በአጋቾች የተጠየቀውን ቀሪ ገንዘብ በመሙላት እሳቸውን በነፍስ ለማግኘት እላይታች ሲል ነበር ብለዋል። እሳቸውን ጨምሮ በርካቶች በታገቱበት የወረዳዋ ከተማ ጉንዶ መስቀል አዋሳኝ የገጠር ቀበሌያት አካባቢ ተደጋጋሚ ገታዎች መበራከቱንም አክለው አስረድተዋል። የአሁኑ የሼሁ ግድያ ደግሞ ማህበረሰቡን ያስደነገጠና ያስቆጣ ነው ብለዋል። ሼሁ ከታገቱበት ዕለት ጀምሮ በርካታ የአካባቢው ማህበረሰብ ቤታቸውን ለቀው በመውጣት ወደ ከተማ ተሰደዋል ተብሏል። አሁንም ማህበረሰቡ እየጠየቀ ያለው በአካባቢው የኬላ ጥበቃ እንዲጠናከርና መንግስት ማህበረሰቡን እንዲያደራጅ ነው።
የኢማሙ መገደል ገነ በከተማዋና በአካባቢው ከፍተኛ ቁጣን ቀስቀሷል። አንድም የሃይማኖት አባት መሆናቸው ሁለትም ይህን ያክል ከፍተኛ ገዘብ ተከፍሎ ጭምር መሰል ግድያ ተለመደ ነገር ስላልሆነ እንግዳ ነገር ሆኖብናል ሲሉ ኗሪዎች ገልጸዋል። ግድያው በተለየ መልኩ በማባሬ መገናኛም በከፍተኛ ሁኔታ ተጋራው ብዙዎችን በማሳዘን ነው። እናት ፓርቲ የኢማሙ ከ12 የቅርብ ሰዎች ጋር ታገተው መቆየትና ኋላ ላይ መገደላቸውን አውግዟል። አካባቢው ላይ ከፍተኛ ማንነት ተቆርጭፍጨፋ ይፈጸማል ሲል እናት ፓርቲ ከሰሰ ሲሆን ግፉ በመገናኛ ብዙሃን እንዳይነገር ሆኗል ሲልም ወንጀሏል። በቅርቡ አስተያየታቸውን ለዶቼ ቬለ ሰጡ የወረዳ ዋና አስተዳዳሪ አቶ ከፍያለው አደረይ በበኩላቸው ኗሪዎቹ ተማርንበታል ያሉትን የጸጥታው ፈተና መኖሩን አልሸሸጉም። የጸጥታ ፈተና መኖሩን አምነው ሰላም በሌለበት የሚሳካ አንዳችም ነገር አይኖርም፣ ያንን ለመለወጥ እየሰራን ነው። አሁን ያለውን የጸጥታውን ችግር መለወጥ የሚቻለው በመጠየቅ ብቻ ሳይሆን እያንዳንዱ ሰው የመንግስት መዋቅር እየደገፈ ሰላምን ለማረጋጋት አስተዋጽኦ በማበርከት ብቻ ነው የሚሆነው። ልዩነት እንኳን ቢኖር ህዝቡ ለጋራ ሰላም መተባበር አለበት ብለዋል። ነዋሪዎች ግን በአካባቢው አለ የሚሉትን የመልካም አስተዳደር ችግርንም ጭምር ያነሳሉ። እስከ ኦሮሚያ ክልላዊ መንግስት አስተዳደር ቅሬታችንን በተደጋጋሚ አንስተናል። በመገናኛ ብዙሃንም ብዙ ጊዜ ችግራችንን እያነሳን ነው። የአካባቢው ባለስልጣናት በግልጽነት ያለውን ችግር ስታነሳ ወደ እስር ቤት ማጋዝ ነው ምላሻቸው። ክልሉም ያለውን የመልካም አስተዳደር ችግር ለምን መፍታት እንደተሳነው አናቅም ብለዋል። አክለውም ሰሞኑን እንኳን በከባድ መሳሪያ የታገዘ ውጊያ እየተደረገ በመሆኑ መውጣት ከብዶናል። በተለይም ያለፉትን 5 ቀናት ሰው ከከተማው አይወጣም፣ ይህንንም መንግስት ያውቃልና ከባድ ነው ብለዋል። ኢትዮጵያ ለደቡብ ሱዳን የ738 ሚሊዮን ዶላር ብድር ሰጠች። ይህ በእንዲህ እንዳለ በዛሬው የፓርላማ ውሎ ላይ ዶክተር ደሳለኝ ጫኔ ከኢትዮጵያ ሕዝብ ተደብቆ ስለቆየውና የተበላሸ ብድር ስለተባለው 900 ቢሊዮን ብር ዕዳ አስመልክቶ በፓርላማው ፊት ሚኒስትሩን የፈተነ ከባድ ጥያቄ አቅርበዋል። ዶክተር ደሳለኝ ይህን ያክል ትልቅ ገንዘብ መደበቁ በገበያ ስርዓቱ ላይ የሚፈጥረው ችግር ምንድን ነው? ተጠያቂው ማነው? ሲልም ጠይቀዋል። ይሄ ትልቅ የሀገር ሀብት ውድመት ነው። ለችግሩ ተጠያቂ የሆኑ ሰዎች ተለይተው ተጠያቂ እንዲሆኑ የማይደረግ ያደረገው ለምንድን ነው? በዚህ ዙሪያስ ምን እየሰራችሁ ነው ሲሉ ጠይቀዋል። በኢህአዴግ ወቅትም አሁን በብልጽግና መራሹ መንግስት ወቅትም አንድም ሰው አካውንተብል ተደርጎ በዚህ አገራዊ ብክነት ዙሪያ የተጠየቀ ሰው መረጃ የለኝም። ኦኬ፣ በፊት ካልተደረገ ለምን ቢያንስ ዛሬ አይደረግም? ለዚህ ሁሉ ሜስ፣ ለዚህ ሁሉ ዘ ግሬተስት ናሽናል ዌስቴጅ ተብሎ እንትን ሊባል የሚችል ነው ባይዘውል 900 ቢሊዮን ብር ያክል ሀገራዊ የፋይናንስ ብክነት ተከስቶ ፕሮጀክቶቹ ወይ በአግባቡ አልተጠኑም ማለት ነው፣ መጀመሪያም ዲዛይን ሲደረጉ ወይ ደግሞ የፕሮጀክት ኤክስኪዩሽን ችግር ነበረ ማለት ነው። ስለዚህ ሪስፖንስብል መደረግ ያለባቸው ሰዎች ተለይተው ሪስፖንስብል እንዲደረጉ ማይደረገው ለምንድን ነው? በዚህ ዙሪያስ ምን እየተሰራ ነው? ሚኒስትሩ በበኩላቸው ከዚህ በፊት በነበረው ስርዓት ከፍተኛ አሰራር ችግር ነበር፣ ባለፉት 6 ዓመታት ይህንን ችግር ስናስተካከል ነው የቆየነው ሲሉ አነጋጋሪ ምላሽ ሰጥተዋል። ሚኒስትር ዴታው ስለ ተጠያቂነት ምንም ምላሽ ባይሰጡም እዳውን ግን የሚከፍለው ህዝቡ ነው ሲሉ አነጋጋሪ ምላሽ ሰጥተዋል። ከፍተኛ የሆነ የአሰራር ችግር የነበረባቸው ባለፉት 6 ዓመታት እንደዚህን የልማት ድርጅቶች ለማስተካከል በጣም በርካታ ስራ ነው የተሰራው። ያው የመንግስት እዳውን ወደ ምንዳ መቀየር አለብን በሚለው ብሂል በጣም ሰፊ የመንግስት ማድሪቶችን የማስተካከል ስራ ሲሰራ ቆይቷል። በአንድ ጊዜ 900 ቢሊዮን መክፈል ስለማይችል በአመታት ከፋፍሎ ለመክፈል የሚረዳው ሰነድ ነው ዛሬ ምክር ቤቱ እንዲያጸድቅ የጠየቀው። ስለዚህ ከውጭ የሚመጣ ብድር የለም። በሀገር ውስጥ ካለው ኢኮኖሚ ገቢ ሰብስበን የምንከፍለው ነው የሚሆነው። ይህ በእንዲህ እንዳለ የህዝብ ተወካዮች ምክር ቤትም በኢትዮጵያና በደቡብ ሱዳን መካከል የተደረገውን የብድር ስምምነት በከፍተኛ ድምፅ አጽድቆታል። ብድሩ ኢትዮጵያንና ደቡብ ሱዳንን በመንገድ ለማስተሳሰር የሚውል ሲሆን በዋናነትም ከኢትዮጵያ ድንበር አንስቶ ወደ ደቡብ ሱዳን እስከ 220 ኪሎ ሜትር የሚዘልቅ ነው ተብሏል። ስምምነቱ የ5 ዓመት የችሮታ ጊዜን ጨምሮ በ10 ዓመት የሚመለስ ሲሆን የ4% ወለድ የሚታሰብበት መሆኑ ተጠቅሷል። ብድሩ የሚመለሰው በካሽ ወይም በድፍድፍ ነዳጅ ሲሆን ተበዳሪው አገር በድፍድፍ ነዳጅ የሚመልስ ከሆነ በራሱ ወጪ እስከ ፖርት ሱዳን ድረስ ማቅረብ ይጠበቅበታል ተብሏል። በደቡብ ሱዳን ድንበር ውስጥ የሚገነባው 220 ኪሎ ሜትር መንገድ በኢትዮጵያ ተቋራጮችና አማካሪዎች
اندی کناآون پول تو اگر ات کس ممنت مدرسه تا گرچه یه بدر سمت ممنت و بهمی ملاس بات وقت یه نداجو اگرالات بینور اندی تی تایل نداجو اسکاپورت سودان به چاله منونه لیلچ آماراچ پورتو چاله من علتایو میمیلو تیاکیوچ تمکر بی تابلات کاربوال تبلوال یه گزه مینیستر دیتا دکتریو تکالیم بساتوت ملاش یه بدر سمت ممنت او به دلار منون تکساو بدروی تکمیت او به دف دف نداج بر میل کوتر سایهون به دلار به مهونو به بدرو مملش اگیزلای تسلتو به میمت آمتن یه میملس منون تکسال ودابن به تملكت هلک ربط یاکیم سمت منتون به فرمن بات وقت یه تکمیت او پورت سودان او نگرگن وده تفس آمین سیگبا انداس فلگی نتو لیلو چو دبوچن مت تکمی چالال بلاول ایتوبیا به کربو کالما کافی گذب درجت بدر موسادوی می توانی هونه باصلاف نو حاملی ورلایم ی عالما کافی گذب تقوام لیتوبیا یسوس نتبارت بیلین دلار بدر مصدقی توانسال و مچ ارشام یه تقریب میرانه. به فدرال منگستون بکلی لاست در لای کس مسرتون. یه اسرع سبات ورده موزال تکفلن میالوت. به تقریب میگنیم میرانه. به فدرال منگستون بکلی لاست در لای کس مسرتال. یه تقریب میرام معبر. یال تکفلو یاست ماروش دموزن دیلکاک. اسکات اقلام میسرو درس به مکرب. مفتین دیسات او تداگا میترد مکرب وی توقال. یه ملاش بال مانی تو. گودای و لگ مکرب آچون است او قال. به تداگا می بمیاد آچو مغلچ آچ. یه میرانو تیاکی مفتین دیگنی. تریسی اکربی کویاو. یه تقریب میرام آبرند است او کاو یک لولوگیزی است داده در نهایت درالو منگست اسکام ملاش بالا مست است آچاو گودایو لگ مکرباچون است او قال یه تقریب مرام آبر مکتل پریزیدنت ممیرت نگستی گارد لدولچیفیلی دگل لسوت یال تکفلون یه تقریب مرانت یاکی گودایی زن اسکات اقلامی سرود در اسکریت هم مکرباچون نه یون نام اسکام گنه مفتی سلال تست آچاو به فدرال منگستون نه به تقریبیزی است داده در لای مهابر آچاو کس ممسرتون گل سوال کبران تامل کاچوچ لون از ناچو مرجوچ بزیا بکو ویدیو لایک ناشر چانالو سابسکرایب ناجوی بمارگ بیت سابیونو یالن تسان عبتن.